እየተከታተላችሁት ያላችሁት ፕሮግራማችን የሚተላለፈው ከኢትዮጵያ ሳተላይት ቴሌቪዥንና ሬዲዮ ኢሳት ነው። ባለፈው መስከረም መጀመሪያ ላይ በአዲስ አበባ ከተነሳው ችግር ጋር በተያያዘ በርካታ የአዲስ አበባ ወጣቶች መታሰራቸው ይታወሳል። የአዲስ አበባ ወጣቶችን በማስተባበርና ለችግሩ ምክንያት በመሆን በሚል ደግሞ የአርበኞች ግንቦት ሰባትን አቀባበል ለማድረግ በአዲስ አበባ ለተዋቀረው ኮሚቴ ውስጥ ነው ሲያገለግሉ የነበሩት እነ ብርሃኑ ተክለያሬድና መኮንን ለገሰም ወደ እስር ቤት መወሰዳቸው በዛም ከአንድ ሳምንት በላይ ቆይተው መለቀቃቸው ይታወሳል። ከእስር ቤት ሲወጡ በፍርድ ቤት ነጻናቸው ተብሎ ምንም አይነት ጉዳያቸው ውስጥ ምንም አይነት ችግር እንዳልተገኘ ከታየ በኋላ ነው የተለቀቁት። ነገር ግን ከተለቀቁ በኋላ እነ ብርሃኑ ተክለያሬድ በኢግዚቢትነት የተያዘው እቃቸው በሙሉ ሲመለስላቸው ለበዓል ዝግጅቱ የያዙት 50 ሺህ ብር ግን እስካሁን ድረስ እንዳልተመለሰላቸው ነው ካገኘነው መረጃ ማወቅ የቻልነው። ያ 50 ሺህ ብርን ዛሬ ለመጠየቅ በሄዱበት አጋጣሚ ደግሞ 50 ሺህ ብሩን መጠየቅ እንደማይችሉ እንዲያውም ተመልሰው ለእስር ወደ እስር ቤት እንደሚጋዙ ማስጠንቀቂያ ሁሉ እንደተሰጣቸው ነው መረጃ የደረሰንና እንዴት ነው ጉዳዩ ልንል ወደ ብርሃኑ ተክለያሬድ ደወልን። ጤና ይስጥልን ብርሃኑ። እግዚአብሔር ይመስገን። እንዴት ናችሁ? እግዚአብሔር ይመስገን። እንግዲህ ያው መግቢያዬ ላይ እንደሰማሁ ባለፈው የግንቦት ሰባት አመራሮች ወደ ኢትዮጵያ ሲመጡ በኢትዮጵያ ያለውን የአቀባበል ስነ ስርዓት ከሚያከናውኑት ወይንም ደግሞ በኮሚቴ ደረጃ ከነበሩ ሰዎች አንዱ አንተ ነበርክ። ያንን ተያይዞም በአዲስ አበባ ከዛ በኋላ ከተፈጠሩ ሌሎች ችግሮች ጋር በተያያዘ ለተፈጠሩት ቀውሶች ወይንም ችግሮች እናንተ ናችሁ ተጠያቂዎቹ በሚል ታስራችሁ እንደነበር ይታወሳል። የዛን ጊዜም ምርመራ ተደርጎላችሁ በምርመራው ምንም እንዳልተገኘና በሰላም መውጣታችሁን የሰማነው ከወጣችሁ በኋላም ያው ያለውን ነገር በመረጃዎች ስናሰራጭ ነው የቆየነው። ዛሬ ላይ የሰማነው ነገር ደግሞ አዲስ ነው። እስቲ ስለዚህ ጉዳይ ብትነግረን። ምንድነው በወቅቱ ፖሊስ እኔን በያዘኝ ወቅት ቶቶት የባህል አዳራሽ ቢባል ቦታ ላይ ነው የተያዝኩትና በእጄ ላይ በማግስቱ እኔ በተያዝኩበት ማግስት ማለት ነው መስከረም 10 የሚዘጋጅ የራት ግብዣ ነበረና የእሱን የራት ግብዣ ቀብድ ገንዘብ ለመክፈል በሄድኩበት ጊዜ ነው የተያዝኩትና በተያዝኩበት ወቅት እጄ ላይ 50 ሺህ ብር ነበር። ፖሊስ ጠርጥሬዋለሁ ያለውም አንዱ ምክንያት ብዙ ገንዘብ በእጁ ይዞ ተገኝቷል እና በዚህ ገንዘብ አመፅ ሊያስነሳብኝ ነበር የሚል ጥርጣሬ እንደነበራቸው ነው ሲይዙኝም የገለጹት እና ያ 50 ሺህ ብር ደግሞ ከሀገር ውጭ የመጡ የአርበኞች ግንቦት ሰባት አባላትና ደጋፊዎች ያዘጋጁት የራት ፕሮግራም ላይ የሚከፈል ገንዘብ ነበረ። እንግዲህ ሰባት ቀን በቆየንበት ጊዜ በተደረገው ምርመራ በፍርድ ቤትም በፖሊስም በተደረገው ምርመራ ያንን ገንዘብ የያዝንበት ምክንያት ተረጋግጧል። ሆቴሉ ድረስ ሄዶ ፖሊስ አረጋግጧል። የሆቴሉ ባለቤት በዛ ሰዓት ያንን ብር ይዤ እንደምመጣና ተቀጣጥረን እንደነበረ ከዛ ቤት እንደተያዝኩም አረጋግጦላቸዋል እና በዛ ምክንያት እንግዲህ መጨረሻ ላይ ከክቡር ጠቅላይ ሚኒስትሩ ጋርም ተነጋግረናል። የተሰጣን ዕለት በዛ መሰረት ወጥተናል። በወጣንበት ወቅት ንብረታችንን ስንጠይቅ በማግስቱ መታችሁ ውሰዱን የተባሉ እንግዲህ አንድ ሳምንት ሁለት ሳምንት ያህል ተመላልሰን ፖሊስ እጅ ላይ የነበረው ላፕቶፕ እና በቤት ፍተሻ ወቅት የተወሰደው የመኮንን ላፕቶፖች እና ከኔ ላይ ተወስዶ የነበረው ሞባይል ተመልሶልናል። ገንዘቡን ግን እስካሁን ድረስ ሊሰጡኝ አልቻሉም ነበር እና በተደጋጋሚ ጊዜ መላለስ ነበረ። አቃቤ ሕግ ይወስንበታል፣ አቃቤ ሕግ እናቀርባለን፣ እኛ በስብሰባ ተሰብስበን ነው የምንወስነው እና የመሳሰሉት ነገሮች ነው ይሉ የነበረው። ዛሬ በሄድኩበት ወቅት የነበረው ነገር ግን ከሌሎቹ ቀኖች የተለየ ነበረ። ማለትም ገንዘቡን አንደኛ እንግዲህ ማስረጃ ተብሎ ከተያዙብን ነገሮች አንዱ ሞባይልና ላፕቶፕ ነው። ሞባይልና ላፕቶፕ በኢግዚቢትነት ከተያዙበት ወጥቶ ተሰጥቶናል፣ ኦልሬዲ ተመልሶልናል እና ገንዘቡ የማይመለስበት ምክንያት ምንድን ነው? በተደጋጋሚ እየተመላለስኩ ነው እና ገንዘቡ ሊመለስልኝ ይገባል፣ ከእጄ ላይ ነው የተያዘው፣ ለምን አገልግሎት ላውለው እንደነበረ ፖሊስ አረጋግጧል የሚል ነገር ባልኩበት ወቅት የሳ ፖሊስ ወንጀል ምርመራ ኃላፊ የሆኑት ኮማንደር አበራ ቡሊና የተባሉ ሰው የተናገሩኝ ነገር ምልሽ ከፖሊስ የሚጠበቅ ነገር አልነበረም። ድጋሚ ላለመግባት ምን ማረጋገጫ አለ? እንደውም የተፈታችሁበት መንገድ አልገባኝም ቃል በቃል እንደውም የኛ ልጆች እስር ቤት ሆነው እናንተ ተመርታችሁ የተፈታችሁበት ምክንያት አልገባኝም። ስለዚህ ከአሁን በኋላ ገንዘቡን እንድፈልገህ አዲስ አበባ ፖሊስ እንዳትመጣ ከኛ ጋር እንዳትነጋገር የሚል መልስ ነው የሰጡኝ። ምናልባት ይሰጥ ከሆነ
እዚህ ጋር ብርሃኑ የኛ ልጆች ሳይፈቱ እናንተ መፈታታችሁ ማለት የነሱ ልጆች እነማን ናቸው ማለት መታቆት ነገር አለ? እሱ ነው ግራም ያጋባው ነገር። እንግዲህ ሁን እንደዚህ ያሉኝ የሚልሽ ግለሰብ እንግዲህ የተፈታን ልጅ ቤተ መንግስት ድረስ አጅቦ ወሰዱን ሰው ናቸው። ስንመለስም እንደዚሁ እሳቸው ናቸው ያመጡን። የዛን ቀን ስንፈታን በእሳቸው ትእዛዝ ነው የተፈታን። የወንጀል ምርመራ ኃላፊ ስለሆኑ ነው የተፈታንበትን መንገድ በደንብ ጠንቅቀው የሚያውቁ ሰው ናቸው። እኔ የገባኝ እኛ በመፈታታችን ያልተደሰተ አካል አለ ማለት ነው። በወቅቱ ስንፈታ እንግዲህ በተለያዩ ማህበራዊ ሚዲያዎችም ሆነ በሬዲዮችም ሌሎች ያቀጣጠሉትን ነገር እና ሌሎች ያደረሱትን ነገር እኛ ላይ በተለይ የአዲስ አበባ ልጆች ላይ የአዲስ አበባ ልጆች ናቸው ያነሳሱት ብለው ለመፈረጅ ጥረት ያደረጉ የነበሩ አካላት በእኛ መፈታት በኋላም ደግሞ በሚታወቀው ጠበቃ ሄኖክና ማይክ ታስረው በነበሩበት ወቅት በእነሱም መፈታት ብዙ ደስተኛ ያልሆነ አካል ነበረ። እና እኔ ዛሬ የኮማንደሩን ንግግር የተረዳሁት እንግዲህ በእኛ መፈታት ደስተኛ አይደሉም ማለት ነው። ምናልባትም እንደው ግልጽ ለማድረግ በተፈታንበት ወቅት ላፕቶፕ ሲመለስልን ላፕቶፕ ውስጥ የነበረ ፋይል መውሰድ አለብኝ ብለው ፍላሽ ሰጥተው ነበር ላፕቶፕ ላይ። እና ፍላሹን በሰኩበት ወቅት ሳይ ብርሃኑ ተክለያሬድ፣ መኮንን ለገሰ የሚሉ ፎልደሮች ፍላሻቸው ላይ አስቀምጠው አይቻለሁ። እና እንግዲህ መንግስት ቢለቀንም እንድንለቀቅ ያልፈለጉ አካላት አሉ፣ እኛ ላይ ሌላ አይነት ነገር ሊሰሩ ያሰቡ አካላት አሉ ማለት ነው። እና በመፈታታችን አለመደሰታቸውን ያየሁት አሁን ህጋዊ ነገር ነው የጠየቅኩት። ተፈትቻለሁ፣ ተፈታል ተብያለሁ። ሌሎች የኤግዚቢት እቃዎች ተመልሰዋል። እጄ ላይ የነበረው 50,000 ብር ግን ለምን ሊመለስልኝ እንዳልቻለ ነው በህጋዊ መንገድ ነው የጠየቅኩት። እና ይህንንም የሚመለከተውን አካል ስንጠይቅ በዚህ ደረጃ መልስ ሊሰጠን እንደውም አስፈራሪያ ነው የሆነው። ድጋሚ ላለመግባት ምን ማረጋገጫ አለ? ስለተፈታ እንደውም ልታመሰግን ይገባል፣ የተመላለስ ገንዘብ መጠየቅ አለብህ ወይ የሚል አይነት መልስ ነው የሰጡኝ። እና በጣም አስገራሚ ሆኖብኝ የተመለስኩ። እንግዲህ ብርሃኑ፣ አሁን እንደነገርከኝ ከሆነ ከዚህ በፊት በተደጋጋሚ እስር ቤቶችን አይታችኋል፣ ማለት ገብተህ ስትወጣ ነበረ። እንዳልከው በኤግዚቢትነት የሚያዙት እቃዎች ተመዝግበው ስትገቡ ተመዝግበው ይያዛሉ፣ ስትወጡ የተመዘገቡት እቃዎች በሙሉ የሚመለሱላችሁ። አሁን ብር ስለሆነ ነው እንዳይመለስላችሁ የተደረገው ወይንስ ደግሞ ለዛ ደግሞ በቂ ምክንያት እስከዛ በፊት ገና ከእስር ቤት ስትወጡ በቂ ምክንያት ሰጥቷችኋል ማለት ተመለሳችሁ ጠይቁ ከመባል ውጪ? ምንም አይነት በቂ ምክንያት አልሰጡንም። ንብረቶቻቸው የተፈታኑ መስከረም 16 ነው። መስከረም 16 የደመራ በዓል ስለሆነ ቢሮ አካባቢ ያሉ ሰዎች ስለወጡ ንብረቶቻችሁን ከነገ ጀምሮ ባሉ የስራ ቀኖች መጣችሁ መውሰድ ትችላላችሁ ነው የተባልነው። የመስቀል በዓልን አሳልፈን ከባሉት የስራ ቀኖች ስንመላለስ ነበረ። የደህንነት አካላት ወስደውታል። የደህንነት አካላት እጅ ላይ ነው ያለው። እነሱ አልፈቀዱልንም። ቆይ በደብዳቤ ይፈቀድልን ሲባል ስልኮቻችንና ላፕቶፖቻችን ቆዩ ለረጅም ጊዜ። ፖሊስ ራሱ ከእጁ አውጥቶ ለሌላ አካል ሰጥቶት ነበር። ለሁለት ሳምንት አልተመለሰልንም ስልካችንም ላፕቶፓችን። ደህንነቶቹ ጋር ነው የምንባል ነበር። ለምርመራ በሚል ነው? አዎ ለምርመራ በሚል ነው። ነገር ግን እኛን ይመረምሩን የነበሩ መርማሪዎች አይደሉም። መርማሪዎች እጅ አልነበረም ይሄ ንብረታችን። እና ለምርመራ ምክንያት ደህንነቶቹ ጋር ሄዷል፣ ደህንነት አካሎች ወስደውታል ተብለን ለረጅም ጊዜ ተመላለስን። እሱ ተመለሰ እና ገንዘቡን ደግሞ እንደገና ነገ ስብሰባ ተሰብስበን በስብሰባ እንወስናለን ምናምን የሚሉ ሌሎች ምክንያቶች መስጠት ጀመሩ። ኦኬ እሺ ብዬ በትዕግስት እየጠበቅን ነው እየተመላለ ሲነ ነበር ነው። ፌዴራል ፖሊስ ስንሄድ ለምን ገንዘቡ ማ ሊሰጣችሁ ይገባል፣ ሄዳችሁ መውሰድ ትችላላችሁ የሚል አይነት ምክንያት ነው ይሰጡ ነው የነበረው። አዲስ አበባ ፖሊስ ስንመጣ ደግሞ በተለያየ ምክንያት ነው እስከ ዛሬ ሲያዘገይ ነው የነበረው። ዛሬ ግን ድጋሚ ተመልሰ ወደ አዲስ አበባ ፖሊስ ኮሚሽን መጠ ገንዘቡን መጠየቅ አትችልም፣ ልንሰጥ ከወሰንን እኛ ራሳችን እንደውልልሃለን፣ ከዛ ውጭ በቃ ስለተፈታ አመስግነ ነው መሄድ ያለብህ እንጂ ሌሎች እስር ቤት ሆኖ አንተ መፈታት ራሱ ግራ ገብቶናል የሚል አይነት እንደገና ለምን ተፈታ የሚል አይነት ንግግር ነው የሰማሁት። እኔ እንግዲህ ይሄ ለእኔ የሚያሳየኝ አንደኛ አሁንም ምንድን ነው ህገወጥነቱ አለ። ሰዎች አንዱን ከአንዱ እያበላለጡ የህግ የበላይነት ሳይሆን በእነሱ ስሜት ብቻ ነው የሚሰሩት ማለት ነው። እዚህ ሀገር ላይ ከጠቅላይ ሚኒስትሩ በላይ ባለስልጣን የለም። በወቅቱ የፌዴራል ፖሊስ ምክትል ኮሚሽነር እና ምክትል የደህንነት ኃላፊው ባሉበት ከክቡር ጠቅላይ ሚኒስትሩ ጋር ተነጋግረናል። በታሰርንበት ጉዳይ አንድ ሰዓት የሚፈጅ ውይይት አድርገናል። ከመፈታታችን የተፈታለት ጠዋት ማለት ነው እንደምንፈታ የተያዘብን ንብረት እንደሚመለስልን ነው የተነጋገርነው። በዚህ ደረጃ ውሳኔ ተሰጥቶ
ወጥተን ከተፈታን በኋላ ንብረቶቻችንን እንደገና ይዘው እንደገና ማስፈራራትና መዛት አሁንም ከሕግ በላይ የሆነን ነን የሚሉ ግለሰቦች አሉ የሚል ነገር ነው የሚያሳየኝና ምንም ዋስትና የለውም። ነገ ጠዋት ይህንን ጉዳይ ቀስቅሶ ቅድም እንዳልኩሽ ፎል ከፍቶ እኛን ሊከታተል ይውላካል አለ። ስለዚህ ነገ ጠዋት ደግሞ ጥርሱ ሊያስገባን ይችላል። አሁንም በስጋት ውስጥ አሁንም ደግሞ ለውጥ አለ የለውጥ ንፋስ አለ በሚባልበት ጊዜ ውስጥ ሁሉ እንደገና በስጋት እኛም ቤተሰቦቻችንም ዛሬ ገባን ነገ ገባን እያልን እንድንጠብቅ የሚያደርግ የስጋት አይነት ነገር እየቆሰቆሰ ያለ አካል አለ ብዬ ነው የተረዳሁት። አሁን እናንተ ወደ አዲስ አበባ ፖሊስ ኮሚሽን ሄዳችሁ ይሄን ከጠየቃችሁ በኋላ ምላሽ ተሰጥቷችኋል? ምላሹ ደግሞ አግባብ ያልሆነና አሁን እንደነገርከኝ ብዙ ጥያቄዎችን የሚያስነሳ ነው። ይሄን ካገኛችሁ በኋላ ወደ ሌላ አካል አልሄዳችሁም? ወደሚመለከተው አካል ሄዳችሁ አቤት አላላችሁም? ምክንያቱም አሁን ተመለሰ ወደ እስር ቤት ላለመግባትህ ምን ማስተማመኛለህ ወይስ ምን ያህል እርግጠኛ ነህ የተባለው ብሩንም አስበን ነው መንሰጣችሁ ተመለሰ መተ እንዳጠይቅ እንዲያን ነገሮች በሙሉ ድንገት ምናልባትም ካሰራር ውጪ የሆኑና ባለስልጣኑ ምን እየሰሩ ነው የሚለውን ጉዳይ የሚያስጠይቅ ይመስለኛልና ይሄንን በተመለከተ ወደ ሌላ አካል ሄዳችሁ አቤት አላላችሁም? ይሄን ጉዳይ አላመለከታችሁም? እንግዲህ ዛሬ አርብ ነው እና ከሰዓት ነው ከነሱ ጋር የተነጋገርኩት። ሁለት መንገዶች ናቸው ካሁን በኋላ ያሉ። የመጀመሪያው ነገር እንግዲህ ብሩን ገንዘቡ ጋር ስለሆነ መወረስ ካለበት ህጋዊ ደረሰኝ ተሰጥቶን የመንግስት አካል ነው ሊወርሰው የሚችለው። መወረስ ደግሞ የለበትም የግል ገንዘብ ስለሆነ ወንጀልም ስላልተሰራበት ይህም ስለተረጋገጠ እኛም ክሱ ተቋርጦ የወጣንበት ስለሆነ ስለዚህ ገንዘቡን ለማስመለስ በጠበቃ በኩል የፍትሐብሔር ክስ መሰርታለን እና በዛ መልኩ የምቀበለው ነው የሚሆነው ብዬ የማስበው። ከዛ ውጭ ግን አሁን አንቺ እንዳልሽው ማስፈራራቱን እና ሌሎች ነገሮቹን ግን እንግዲህ አዲስ አበባ ፖሊስ ላይ የተፈጠመብንን ከፌዴራል ፖሊስ ስራ ኃላፊዎች ጋር ነው የምንነጋገረው። ዛሬም ሰዎች ይህንን ኢንፎርሜሽን ለፌዴራል ፖሊስ እንዲያቀብሉ ለማድረግ ሞክሬያለሁ። ኢንፎርሜሽኑ የደረሳቸው ይመስለኛል። ነገር ግን ቀጣይ ባለው የስራ ቀን የመጀመሪያ ስራ የሚሆነው ከፌዴራል ፖሊስ ስራ ኃላፊዎች ጋር ቀጠሮ ይዞ መነጋገር ነው፣ ይህንን ማሳወቅ ነው። ምክንያቱም በማንኛውም ሰዓት ምን ሊፈጠር እንደሚችል አይታወቅም። ያው የህግ አካል ማወቅ አለበት እያንዳንዱን የህገ ወጦችን እርምጃ የሚል እምነት ያለኝ ነው። በህገ ወጥነት ዛቻ እየፈጸመ ባለ አካል ላይ ለበላይ ኃላፊዎች ይሄ እየተፈጸመ ያለውን ነገር የማሳወቅ ስራ እንሰራለን ብዬ ነው ማስበው። እሺ፣ ብርሀኑ ተክለያሬድ ስለሰጠኝ ማብራሪያ ከልብ አመሰግናለሁኝ። መልካም ጊዜ። እኛም ከቻለን እንግዲህ የአዲስ አበባ ፖሊስ ኮሚሽን ደውለን በዚህ ጉዳይ ላይ መረጃ የምናገኝ ከሆነ ደውለን የምናጣራ ይሆናል። ለአሁኑ ከልብ አመሰግናለሁ ብርሀኑ።